ሰላም ሰላም ዩቲዩብ ተክስ፣ ዛሬ ይዤላችሁ መጣሁ። ቲክቶክ ላይ ዛሬ ላይቭ ዝም ብለን እስኪ ገብተን እንደ አብሲኒያ ጌመር እንይ እስኪ ምን አዲስ ነገር አለ የሚለው ነው። ንግድ ባንክ ወደቀች። ፐብጂ በቃ ውስጤ ነው በጣም ዋት ግራውንድ ውስጥ ገብቶ ምን ያክላል ደግሞ ፈላነት አይታይም ሁላኩ ያ ራስ በሪ ነገር ሊበላቸው በላቸው አለ። ኧረ መኪና፣ ኧረ ዩናይትድ ስቴትስ ኦፍ ምን አሜሪካ፣ ኧረ ሰማች ሀመር በፈጣሪ ምን እንዴት አባቱ እንደሚያምር ጎበዝ ነው። ቺ በጣም ጎበዝ ነው። አርቲስቶቻችንና ሞዴሎቻችን አትሻሉ። በቃ ዋን ፎር ዘ ፓርቲ ቱ ፎር ዘ ፓርቲ ዋት ህይወት እኮ እያለቀ ነው። ግርም መኪና እቺ ስኪላችሁ ሲያድግ እንደዚህ የምታገኘት ነገር ግን በጣም የሚገርም ነው። ማርያም ደረሰብ። በቃ ሊወጣ ነው፣ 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 ሊወጣ ነው። ይሞታል፣ ይሞታል፣ ይሞታል። አልሞታል። በቃ ቻንስ What's happening? What's up, baby? What's up? What's up? ፌዳ ምናምን ፌዴራል ሽነ ምን አይነት ልብ ቢኖሩ ነው? አድማተኞች ሆና መኪና አይደለ? እቺ እንትን የሆነች እንትን ነገር የምትላለች ሁለቱ በቃ ዋይፋት መቼም የት ጋ ነው የሚሄድልሽ?
የት ጋር ነው የሚሄድ? ይሄ አይቻልም። ላቁም አቁም ስትይ አቁማለሁ። አቁም ስትይ ነው የምታውቀው። ካሜራው ምንድን ነው ቀረድ የማታደርጊ? ቆይ ካሜራው ቀረድ አይታይም እኮ ከዚህ ጋር አለ። ምንድን ነው የምታየው? አትራክ ጽፋችሁት የሚገርም ጫማ። ይህን ጫማ ነው ለፌዴራሎቻችን። ፕላስቲክ አብስሉ። እንደዚህ ነው ምርጥ። እሺ ምንድነው እየተገደ እየተደረገ ያለው? ምንድነው ምንድነው ሊመጣ አይሰማውም። ማነው ቤተሰቡ ዋያትለት ታቦት የሚከለክሉት ነገር ነው የሆነው። ሊገባኝ አልቻለም። ምትማር ነው ምን ይሉታል? ቆይ ፊዳዎቻችን ግን ያው ብታስቡበት ጥሩ ነው። በጠቅላይ ሚኒስቴሩ ይድረስልን። አገኘች ሚገርም አገናኘ ያሽፈታል። ምነው በነከሰው? አይናደፉም ግን አፌ ቁርጥ ይበለ። ምነው በነከሰው? ፒዩቢጂ ቨርሰስ ሪሎ ኦርሎሽ ሪላይ ነው። የእውነታቸውን እኮ በእናትሽ ኮፒ እኮ ነው ፒዩቢጂ ማለት። እንትን ክሰል ነው ቦምብ ነው ምንድን ነው? እቺ ምን ላካቸዋቸው? እሺ ሎደር ብቻና አስገባች አስገባች አስገባች። ይህ ዝኛሪ ደግሞ ፍሪ ፋየር ፐብጂ ላይ ያስገባል ያስገባል ያስገባል። ዋት ኢዝ ዚስ? አስገባች ዋት ዱ ፕራንክ ይሄ ፕራንክ ደስ ይላል። ጆሮአቸውን ሊይዝልን እጅ ቀይር። አረ ደስ ይላል። ኤክስ ኤክስ ቲንታሽ ሆነ ዛሬ ሞቶ ተገኘ ብሮ።
ዛሬው አዲስ አበባ ወይ ብላ ማርያም የአዲስ አበባ ወጣት እና አውሮማ ኦኬ ወርሙ ይሄ ነገር ግን እኔ